ميلادك عيد، عيد مبارك، عيد عيد مبارك. በሰሜን ምዕራባዊቷ ሞሪታንያ በልዩነት የሚታወቅ ማህበረሰባዊ ባህል አለ። ይህም ከትዳር ፍቺ ጋር ተያይዞ የሚገኝ ልማዳዊ ሳቢና ድርጊት ነው። ወደ 4 ሚሊዮን የሚጠጋ ህዝብ ያላት ሞሪታንያ የቆዳ ስፋቷ ከ1 ሚሊዮን 30 ሺህ ስኩዌር ኪሎ ሜትር በላይ ነው። በዚህም በቆዳ ስፋቷ ከዓለም ሀገራት 19ኛ ደረጃ ላይ የምትገኘው ይህች ሀገር ህዝቦቿ ደግሞ 4 ሚሊዮን እንኳን አይሞሉ። በቆዳ ስፋቷ ደግሞ ከኢትዮጵያ ቆዳ ስፋት ጋር የሚስተካከል ነው። የነዋሪዎቿ ቁጥር በሀገራችን ሁኔታ የአዲስ አበባን ህዝብ እንኳን አያክልም። ሞሪታንያ ዜጎች ተራርቀው የሚኖሩባት ሀገር በመሆኗ ትታወቃለች። የሀገሪቷ ይፋዊ መጠሪያ ኢስላሚክ ሪፐብሊክ ኦፍ ሞሪታንያ ወይም የሞሪታንያ እስላማዊ ሪፐብሊክ ነው። የእስልምና ሃይማኖታዊ ህግጋቶችን ከራሳቸው ባህላዊ ልማድ ጋር አጣምረው ለዘመናት የኖሩ ህዝቦች መገኛ ናት ሞሪታንያ። ነኚህ ህዝቦች ሃይማኖታቸውን ተጠብቀው ግን ደግሞ ከአያቶቻቸው የተላለፈላቸውን ባህላዊ ልማዳዊ ሳቤና ድርጊት ይዘው ዘመናትን ተሻግረዋል። አለማችን ላይ በቢሊዮኖች የሚከተሉት የእስልምና ሃይማኖት ስብጥሩ ይብዛ ሚነስ በሁሉም የዓለማችን አህጉራት ዘንድ ይገኛል። መካከለኛውና ደቡብ እስያ አካባቢ ቁጥራቸው በርከት ያሉ የእስልምና ሃይማኖት ተከታዮች ቢኖሩም በአፍሪካም እንዲሁ ከዓለም አቀፍ አንጻር ሲታዩ ብዙ ቁጥር ያላቸው ዜጎች ይገኛሉ። አልጄሪያ፣ ሱዳን፣ ግብጽን የመሳሰሉ ትላልቅና ሰፊ ሀገራት በርከት ያሉ የእስልምና ሃይማኖት ተከታዮች ዜጎች የሚገኙባቸው ናቸው። ቁጥራቸው ቢያንስም ሙሉ ዜጎቻቸው የእስልምና ሃይማኖትን የሚከተሉ ሀገራትም አሉ። በአፍሪካ ከሚገኙ እነኚህን መሰል ሀገራት መካከል ሞሪታንያ አንዷ ናት። ሞሪታንያ ሁሉም ዜጎቿ የእስልምና ሃይማኖት ተከታይ መሆናቸው ይነገራል። የእስልምና አስተምሮትን መሰረት ያደረጉ የአኗኗር ዘዴ በሞሪታንያና ሳሃራ አካባቢ ባሉት ሀገራት በራሳቸው ባህልና መንገድ የተቃኘ ነው። ለምሳሌ በአካባቢው የሚገኙ ሴቶች እንደ ሌሎች ሀገራት የእስልምና ሃይማኖት ተከታዮች ሁሉ የግዴታ መሸፋፈን አይጠበቅባቸው ይሆናል። በአንጻሩ ወንዶቹ ከሴቶች በበለጠ ሊሸፋፈኑ ይችላሉ። ሴቶች ትልቅ ማህበራዊ መሰረትና የወሳኝነት ሚና እንዳላቸው ይነገራል። በሞሪታንያም ይሄው መሰል ልማድ አለ። ማህበረሰባዊ የሆነውን ባህላዊ ልማዳቸውን የተመለከተ እንደሆነ ከሴቶች ጋር የተያዘ በርካታ አስገራሚ የሚባሉ ድርጊቶች አሉ። አንደኛው በሞሪታንያ ሴቶች ገዘፍ ያለ ሰውነት በኖራቸው ቁጥር የተሻለ ተቀባይነት ያላቸው መሆኑ ነው። ለዚህም በርካታ ምግቦችን ወይም ደግሞ ካሎሪ የበዛበት አመጋገብ ስልትን እንዲከተሉ ይገደዳሉ። ይህ የሚሆነው ከልጅነታቸው ጀምሮ ነው። በሞሪታንያ አንዲት ሴት ወፍራም ካልሆነች በማህበረሰቡ ዘንድ ተቀባይነቷ ጥያቄ ውስጥ ይወድቃል። የሰውነት ውፍረት የሀብት መገለጫ ተደርጎም ይወሰዳል፣ እንዲሁም ደግሞ የውበት መለኪያ። ለዚህም ወላጆቻቸው ሴት ልጆቻቸው ከልጅነት ጀምሮ በብዛት እንዲመገቡ ያስገድዷቸዋል። በቅርብ ጊዜ ወዲህ አካባቢው የወጡ ድርጊቱን ሲቃወሙና
አጉል ወይም ጎጂ ልማዳዊ ድርጊት መሆኑን ማስተማር ጀምሯል። ሌላው በሞሪታንያ ዜጎች ዘንድ በተለይም በሴቶች የተለመደ እሳቤና ድርጊት የትዳር ፍቺን በተመለከተ ያለው ነው። የትዳር ፍቺ በሞሪታንያ እንደተቀረው ዓለም እሳቤና ልማድ አሉታዊ የሆነ ማህበራዊ ቀውስን አስከትሏል። ለዚህም ከአንድ አመት በፊት ቢቢሲ በሰራው ዘገባ ያናገራቸው ሴቶችና የተለያዩ የሀገሪቷ ዜጎች እንዳብነት መጥቀስ ይቻላል። በዚህ ዘገባ የ29 አመቷ ሞሪታንያዊ ተወጣት አንድ ሴት ከትዳር አጋሯ መለያየቷን ተከትሎ ድግስ የማዘጋጀት መርሃ ግብር እንዳለ ትናገራለች። ይህ መርሃ ግብር ወጣቷ ከትዳሯ መለያየቷን ተከትሎ ከሶስት ወር በኋላ ወዳጅ ዘመዶቿን ሰብስባ በተዘጋጀው ድግስ ላይ የሚከናወን ጭፈራ ነው። ሰው ይሆናል ብሎ ቀልቡ ከወደደው ልቡ ከፈቀደው ጋር የፍቅር ግንኙነትን ይፈጥራል። በሀገራችን አገላለጽ የተባረከ ግንኙነት ወደ ትዳር አድጎና ጸንቶ ቤተሰብ ይመሰርታል። የሰይጣን ጆሮ ይደፈንና አጋሮች መሃል አለመግባባቶች ተፈጥሮ መለያየት ግድ ሲሆን ትዳሩ ሲፈርስ በሁለቱም ወገን የስነ ልቦናም ሆነ ሌሎች ማህበራዊ ችግሮች ሊከሰቱ ይችላሉ። ምንም እንኳን የህይወት መጨረሻ ባይሆንም የሚፈጠረው አሉታዊ ስሜት ግን ቀላል ሊሆን አይችልም። በሞሪታንያ ግን ይህን መሰል ሁኔታ አይከሰትም። በእነኚህ ማህበረሰቦች ዘንድ የትዳር ፍቺ ፈልገው የሚያደርጉት ባይሆንም ከተከሰተ በኋላ የሚፈጠረው አሉታዊ ቀውስ ግን ያን ያክል አይደለም። የትዳር መፍረስ ለሁለቱም ጥንዶች አሉታዊ ጫናን የሚያሳድር ነው። በተለይ ገና የወላጅ ድጋፍና እንክብካቤን የሚሹ ልጆች ያፈሩ ሲሆን ጫናው ከፍተኛ ነው። ግን ደግሞ በአብዛኛው ሴቶች ላይ ጫናዎች ዘርፈ ብዙ ሊሆኑ ይችላሉ። በሞሪታንያ ሴቶች ከትዳር አጋሮቻቸው ጋር ሲለያዩ ማለትም በተለያዩ ምክንያቶች ከባሎቻቸው ሲፋቱ ለጋብቻቸው ደግሰው የጨፈሩትን ያክል ነው። ወዳጅ ዘመዶቻቸውን ሰብስበው ፍቻቸውንም በተለያየ ዝግጅት የሚያከብሩት በርግጥ በውስጡ ትልቅ ቁም ነገር እንዳዘለ ይነገራል። ይህም የህይወት ፍጻሜ እንዳልሆነና ሁሉም በፈጣሪ ፍቃድ እንደሆነ ያለውን በጸጋ ተቀብሎ አዲስ ህይወትን ለመጀመር ደስተኛ መሆን ያስፈልጋል የሚል ሐሳብ አለው። በሞሪታንያ ዘንድ ሴቶች አዲስ ህይወትን ለመጀመር ደስተኛ ይሆናሉ። በማህበረሰቡ ዘንድ ፍቺ የገጠማት ሴት በተለይ ቆንጆ ከሆነች ተወዳጅና ተፈላጊ ናት፣ ድጋሚም ታገባለች። ይህም ከበፊቱ የተሻለ ጥሩ አጋር እንደምታገኝ ተስፋ የምታደርግበት ዕለት ነው። የፍቺን ጉዳይ ቀለል አድርገው በሚያዩት ሞሪታንያዊ ዘንድ አንዲት ሴት ከባሏ ጋር መለያየቷን ተከትሎ የምታዘጋጀው ድግስ ፍቺው ከተፈጸመ ወይም ከተረጋገጠ በኋላ ቢያንስ 3 ወራትን መጠበቅ ይኖርባታል። ሌላው ደግሞ እንደ እስልምና ሃይማኖት ህግ ፍቺው የሚከናወነው ሴቷ ምናልባትም በሆዷ ጽንስ አለመያዟ ከተረጋገጠ በኋላ ነው። በባህላዊ አስተሳሰባቸው ሴት ልጅ መወፈር አለባት ብለው የሚያምኑት ሞሪታንያ በየቀኑ በርካታ የሚያወፍሩ ምግቦችን የሚበሉትን ያክል
دهمانو تاچو درگمو بیامتو یمی متاون تلک یه رمضانور مکنات بمارگ یزو مالو اندلیلاو یه تکرر و یه سلام نهایمانو تکتیو چلو هایمانو تایی هگگاتون که باحالگر حت امرو یمی تبک باچون هایمانو تایی گدیتا و چوگت آلو مرگت کلوم یه موریتانیا مهابرسم هونه یه تکرر ولن تداری مفتات بلاغو تینورال تبلوی تسل به هلوم زند یاند بیت سم مبرتن منسی ای هنون تدار مفرسن ماننم فلگو نا فقلوی میادرگوی دلم یهونن نا کاغم بلای به هنم مکنیات فچ یا گتا مسی هن موریتانیا وی زند ایمانو تاوی ترگوامی میگیستو با حالای لماده چونم اندلای به ما وحد سرگاچون انده دگسو تلو فچاچونم دگسو یا کبروتال دلیلا هیوت یمی زگا چوبت کلفو یمی ماروبت ارگو میاسو بوتال یندشی عرات مکو عربا مستنگون عمت هجرا اید الفترن مکنیت هرگن لا اسلامی تو موریتانیا مهابرسابوچ باحالایی لماد یا کارمانو برنامه لملاو یسلم النهایمانو تکتایوچ اسلام النهای برکتن دیون لیه تمنین بزیو قاچن رمضان رمضان رمضان
منبر يذكر عالم لمؤمنوج فكر سلا بتاهل انطلق والشياطين للتبار بتاهل انطلق والشياطين للتبار سلامي ذاك ربنا بتاهل اللي مسقانا سناه نور دفر الحمد لله مسكنا لله نعم مولى سفا ولا نعم المولى الحمد لله مسكنا لله نعم مولى سفا رمضان يا رمضان يا نفحة الرحمن رمضان يا رمضان شهر جود وغفران رمضان يا رمضان يا نفحة الرحمن رمضان يا رمضان شهر جود وغفران كل عام يأتي زائر ليته دوما يطول دائما يحمي البشائر كلنا يرجو القبول دائما يحمي البشائر كلنا يرجو القبول بالحب تلقاك البدور ضيف العماني والسرور فيك العطايا والأجور يا مرحبا يا مرحبا زين الشهور رمضان رمضان أسوابا رمضان أهلا رمضان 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 يا حبيب رمضان رمضان ليتك دوما عم العباد يا خير زاد رمضان يا شهر القرآن فيك أذوق حلاوة الإيمان لا لا تنقضي أنت لي روحي دواء رمضان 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 يا حبيب رمضان فتاي فيك عطلب عديس نقاتر ومسكرم رمضان رمضان عقل عقل بفكر نقل يا عبد ما تهبر كلام يا كفتاي فيك عطلب عديس نقاتر ومسكرم رمضان رمضان سبا سبا بفكر داقل بموال بمن تزعزع تنفافك بقارفك محبة جين دم قوم دزهاي يا قوم نار باند صافلا يا شهر القرآن أهلا يا شهر الغفران أهلا
أهلا يا شهر التوبة أهلا يا شهر الوحدة أهلا يا شهر القرآن أهلا يا شهر الغفران أهلا يا شهر التوبة أهلا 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 يا رمضان أهلا أهلا يا رمضان. تراويح مناجاة ويا ليت وشوف شفتا ويرضى وشط ويا حلوة قويتا أسكار صلوات ويا دعوة وسطا من أفقوت محبة الزتا ما جبا جبي أنت تبس أنت ولكن ما سريع متلقى قجح يا قرنة ما دريع اللي ألب سميتني اللي نكا يزمة الور متى بكالي جركا عبادة وسطو دمكو باسكو كقرآن الشغل كتب يقرو بملاك أقنا بزرع جو تكبو حشوي تكبا سقا جو تربو خير من الف وأمان يتيقبو لليتم تستغفار بدو عيانكو إيري كون سكا بركون شتا سيانكو يفجر عليك أرمون نافكو سيانكو يفجر كرمون نافكا أبكى لبي راسي تتيفي زمني نشنيا صلكا كان كلفي بس يدلك أنا بكتو ممراري ستبك كرم برسكي يا لبين دجانوري